ሰላም ውድ የሊቅነት ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? ሊቁ ነኝ ከሊቃውንት ኮንሰልተንሲ። ስንቶቻችሁ ፕላኔታችን ላይ ወይም መሬት እርዝ ላይ ህጎች እንዳሉ ስንቶቻችሁ ታውቃላችሁ? ያም ማለት አሁን የምንኖርበት ህይወት በህጎች እንደሚመራ፣ አሁን የምትኖርበት የምታስብበት መንገድ የራሱ የሆኑ ህጎች እንዳሉት ስንቶቻችሁ ታውቃላችሁ? አብዛኛው ሰው ኖው ሃው የለውም። they just live simply በቃ ተራ የሚሉትን ህይወት በመረዳት የማይጠና ህይወትን ነው የሚኖሩት ብዙ ሰው። ነገር ግን ዛሬ ስለ ህጎች አወራላችኋለሁ። ዓለማችን ላይ ያሉ፣ ዩኒቨርሳችን ላይ ያሉ፣ አልፎም ዩኒቨርሳችንን አልፎ እኔና አንተ በየቀኑ የምናደርጋቸውን ነገሮች ኮንትሮል የሚያደርጉ ህጎች። አንዱን ህግ ላሳያችሁ ቀለል ባለ መልኩ። እዚሁ አጠገቤ I have this የምትካለኝ let me show you። እቺን ፓርከር እጄ ላይ የምታያቱን ፓርከር ለቃታለሁ ወደ ታች ማለት ነው። ወዴት ነው የምትሄደው? እስቲ በደንብ ይሁን። እቺን ፓርከር ከእጄ ላይ ስለቃት ቀጥታ she goes down። ለምንድን ነው ወደ ታች የምትሄደው? ለምን ወደ ላይ አይሄደችም? ለምን እዛው አልቀረችም? because of the law of gravity ወይም በአማርኛው የመሬት ስበት ህግ እንለዋለን። የመሬት ስበት ህግ ከ1000 ዓመት በፊት ነበር፣ አሁን ዛሬ ላይ አለ፣ ቀጣይ ከ1000 ዓመት በኋላ ይኖራል። የመሬት ስበት ህግ አያገባኝም አይመለከተኝም ምትል ከሆነ አንድ ምሳሌ ልስጥ። እስቲ ሃያኛ ፎቅ ላይ ወጣና ዝለል። ምን ምትሆን ይመስላል? you will die። ትሞታለህ ወይም ትሰባበራለህ። ለምንድን ነው የምትሰባበረው? ለምንድን ነው የምትሞተው? የመሬት ስበት ህግ ስላለ። ከ1000 ዓመት በፊት ነበር፣ አሁንም አለ፣ ወደፊትም ይኖራል የመሬት ስበት ህግ። ዋናው ነገር የመሬት ስበት ህግ አይደለም። እዚህ ምድር ላይ ህጎች አሉ። እነዛን ህጎች አንተን በሚጠቅም መልኩ ነው ወይ የምትጠቀመው? አንተነትን በሚያሳድጉ መልኩ ነው ወይ የምትጠቀመው ነው ጥያቄው። አይመለከተኝም ካልክ እንደ ቅድሙ መፈጥፈጥ መዝለል ትችላለህ። ብዙ ህጎች አሉ ዓለማችን ላይ የሚሰሩ በተግባር አንተ ብታቅም ባታውቅ፣ ብትረዳም ባትረዳም የሚሰሩ ህይወትህን ኮንትሮል የሚያደርጉ ህይወትህን ጋይድ የሚያደርጉ ህጎች አሉ። ሊቅነት የነዛ ህጎች ስብስብ ነው። እነዛን ህጎች እኛን በሚጠቅም መልኩ እንድንጠቀም ያደርጋል። ይህ ካሜራ የሚሰራበት የራሱ የሆነ ህጎች አሉ። ስልካችን የሚሰራበት የራሱ የሆነ ህጎች አሉ። ኤሌክትሪክ ቀላል ምሳሌ ላሳያችሁ። ኤሌክትሪክ አብዛኞቻችሁ ትጠቀማላችሁ። ስቶቭ ትጠቀማላችሁ፣ ፍሪጅ ትጠቀማላችሁ፣ አምፖል፣ ፒሲ ታበራላችሁ፣ ስልክ ቻርጅ ታደርጋላችሁ። እንዴት እንደሚሰራ አስባችሁ ታውቃላችሁ? የት ነው እስቲ እናንተ ክፍል ውስጥ አንድ አምፖል ይኖራል በእርግጠኝነት። ያቺ አምፖል የመጀመሪያ ብርሃኗ የሚጀምረው ከየት ነው? ጠይቃችሁ ታውቃላችሁ? ህጎች አሉት። ኤሌክትሪክ ያቺ ቤታችሁ ያለችው አምፖል የመጀመሪያ መነሻዋ ውሃ ነች። ውሃ መገደብ አለበት ወደ ኤሌክትሪክ ለመቀየር። ውሃው ካልተገደበ አይበራም። ስለተገደበ ብቻ አይበራም። ምክንያቱም ውሃው ከተገደበ በኋላ በአውትሌት ውስጥ ወጥቶ ተርባይኖችን ማሽከርከር አለበት። ተርባይኖች ስለተሽከረከሩ እናንተ ቤት መብራት አይበራም፣ ፍሪጃችሁ አይሰራም። ያ የተሽከረከሩት ተርባይኖች ኮይሎች ጋር ተገናኝተው ስቴሽን መግባት አለበት። ስቴሽን ስለገባ አይበራም። ከስቴሽን ወጥቶ በመስመር ተጠልፎ ሰፈር ድረስ መምጣት አለበት በያለንበት አካባቢ። እዚህ ስለደረሰ አይበራም። ትራንስፎርመር ያስፈልገናል። ስቴፕ አፕ ወይም ስቴፕ ዳውን የሚያደርገው ትራንስፎርመር እዛ ስለደረሰ እናንተ ቤት አይበራም። ከትራንስፎርመር በቆጣሪ መጠለፍ አለበት። ከቆጣሪ ወደ አምፑል በስዊች መተላለፍ አለበት። ዱ ዩ ቲንክ ይሄ ሁሉ ነገር ዝም ብሎ የሚሆን ይመስላችኋል? ዱ ዩ ቲንክ በአጋጣሚ የመጣ ይመስላችኋል? there are laws። ዓለማችን ላይ ህጎች አሉ። ኤሌክትሪሲቲ ራሱን የቻለ ህግ አለው። አሁን ዋናው ነገር ስለ ኤሌክትሪሲቲ ህግ አይደለም ማውራት የፈለኩት። እነዛን ህጎች ተጠቅሞ አውቆ በትክክል ህይወታችንን እንዲጠቅሙ አድርጎ መኖር ይቻላል። ሊቅነት ማለት ያ ነው። ነገር ግን በስህተት እነዛን ችግሮች ወይ እነዛን ህጎች በስህተት በሌላ መልኩ ከተጠቀምን እንሞታለን። በቀላሉ ኤሌክትሪክን መብራትን ለማብራት እንደምትጠቀመው፣ ፍሪጅ ለመለኮስ እንደምትጠቀመው በቀላሉ የተላጠ ሽቦን ብትይዝ you will die። ምንም ጥያቄ የለውም፣ ትሞታለህ። ህፃኑን፣ አዋቂ፣ ፕሮፌሰሩን፣ ዶክተር ኤሌክትሪሲቲ አይመለከተውም። መስራቱን ብቻ ነው የሚያውቁ።
ሎ ኦፍ ዩኒቨርስ እንደዚህ ናቸው። መስራታቸውን ብቻ ነው የሚያውቁት። ያን ግን እኛን በሚጠቅም መልኩ እኛን በሚያሳድግ መልኩ ማድረግ እንችላለን። አእምሯችን ራሱን የቻለ ህጎች አሉት። አእምሯችን እንደ ኤሌክትሪክ እንደ ግራቪቲ እንደነገርኳቸው እንደ ሎ ኦፍ ዋንስ የሚሰራባቸው ህጎች አሉ። አብዛኛው ሰው አይደለም የአእምሮን ህጎች አእምሮ ምን እንደሆነ አያውቅም። አእምሮ ምን እንደሆነ አይረዳም። ፈልጎት አይደለም። በነገራችን ላይ አንተም ከሆንክ አንቺም ከሆንች ፈልጋችሁት አይደለም ያን የምታደርጉት። ምናልባት በዙሪያችሁ እንደዛ አይነት አስተምሮት ስለሌለ፣ በዙሪያችሁ እንደዛ አይነት ሲስተም ስለሌለ፣ ስለዚህ እነዚህን ህጎችን ሁሉ ሞር የሚያጠቃልል አንድ ላይ ሰድሮ ሚዝ እኛነታችንን ዋናው ዲተርማይን የሚያደርግ ደግሞ አንድ ህግ አለ። እሱን ህግ ነው ቤዚካሊ እንድታውቁ የምፈልገው። 4ኛ ዓመት ሜካኒካል ኢንጂነሪንግ ነው በነገራችን ላይ ያጠናሁት እኔ መጀመሪያ ላይ እና ከሳይኮሎጂ እና ከማይንድሴት ስኩል በፊት ያጠናሁት። እዛ ላይ አንድ ትምህርት አለ ቫይብሬሽን የሚባል። ዓለማችን ላይ አንድ ትልቅ ህግ አለ። ዓለም የምትመራበት አእምሯችን የሚመራበት ኤቭሪቲንግ አራውንድ ያሉ ነገሮች የሚሰሩበት ሎ ኦፍ ቫይብሬሽን ይባላል። የቫይብሬሽን ህግ በአማርኛው ባልተረጉሞ ደስ ይለኛል። ቫይብሬሽን ማለት ንዝረት እንደማለት ነው። የንዝረት ህግ ብንለው ደስ ይለኛል። ሎ ኦፍ ቫይብሬሽን ምን ብሎ ነው ስቴት የሚያደርገው? ኤቭሪቲንግ ኢን ዲስ ፕላኔታችን ላይ ያለ ማንኛውም ነገር ቫይብሬት ያደርጋል ወይም ይርገበገባል እንደማለት ነው። ኤቭሪቲንግ ምናልባት አንዱን ኮኔቴሽን ታውቁታላችሁ። እቺ ምድር አሁን ያለህበት ይህን ቪዲዮ በምታይበት ሞመንት እቺ ምድር በጣም በሚገርም ስፒድ በፀሐይ ዙሪያ እየዞረች እንደሆነ ታውቃለህ አታውቅም? ኤቭሪቲንግ ኢዝ ሙቪንግ ኢን ደ ፕላኔት ኢን ደ ወርልድ። ሎ ቫይብሬሽን ያን ነው ስቴት የሚያደርገው። በዙሪያ ያለ ይሄን ካሜራም በለው ስልክም በለው እጅ ላይ ያለ ሰዓት ዋትኤቨር ኢት ኢዝ ኢን ሙቭመንት ኢዝ ኢን ሞሽን ነው ብሎ ነው የሚያስቀምጠው። ስለዚህ ያ ሞሽን ደግሞ ያ ሙቭመንት የሚለካበት የራሱ የሆነ መለኪያ አለው። በእንግሊዝኛው ፍሪኩዌንሲ ይባላል፣ በአማርኛው ሞገድ የምንለው። ስለዚህ ሁሉም ነገር ቫይብሬት የሚያደርግ ከሆነ እና ሁሉም ነገር ፍሪኩዌንሲ እና ሞገድ ካለው እያንዳንዳችን የምንሰራበት ህግ ሀሳባችን፣ ስሜታችን፣ ተግባራችን ቫይብሬሽኖች አሉት ማለት ነው፣ ወይም ፍሪኩዌንሲዎች አሉት። በቁጥር ምናልባት ሬዲዮ ላይ ምናምን ሰምታችሁ ሊሆን ይችላል። ቴሌቪዥን በነገራችን ላይ የሚሰራው በፍሪኩዌንሲ ነው። ሬዲዮ የሚሰራው በፍሪኩዌንሲ ነው። ኢታዝ ቫይብሬሽን ኤፍኤም 98.1 ኤፍኤም 105.3 እኛ የምንሰራበት ዋልታ ኤፍኤም ነው። ኤፍኤም 107.8 እነዚህ ፍሪኩዌንሲዎች ናቸው፣ ወይም ቫይብሬት ሲደረጉ የሚለኩ ፖይንቶች ናቸው። በእነዚህ ፍሪኩዌንሲዎች ነው ሬዲዮ የሚሰራው፣ ቴሌቪዥን የሚሰራው፣ የእጃችን ሰዓት የሚሰራው። ኤቭሪቲንግ ሃዝ ኤ ሎው እና አብዛኛው ሰው የማይረዳው ይሄኛው አእምሮ ያለውን ቫይብሬሽን ያለውን ፍሪኩዌንሲ አይረዳም። ለዛ ነው ጭንቀት ውስጥ፣ ድብርት ውስጥ፣ ማጣት ውስጥ፣ ድህነት ውስጥ ተዘፍቀን ለረጅም ዓመት የኖር ነው። ነገር ግን ይሄን ህግ በመረዳትና ወደ ህይወታችን አምጥተን እንደ ኤሌክትሪክ እንዲጠቅመን እንዳደረግ ነው፣ ስቶቭ እንዳበራ ነው፣ ፍሪጅ እንደሰራ ነው፣ ስልካችንን ቻርጅ እንዳደረግ ነው፣ ሎ ቫይብሬሽንን እኛን ለማሳደግ መጠቀም እንችላለን። ሊቅነት ያ ነው። እንደዚህ አይነት ብዙ ህጎች አሉ ዩኒቨርስ የምንመራበት። ነገር ግን አብዛኞቻችሁ አታውቁም። 100% እርግጠኛ ነኝ አታውቁም። ብታውቁም አፕላይ አታደርጉም። that's why you are in luck. so I want you to come እኛ ጋር እንድትመጡ እንፈልጋለን። እነዚህን ሲስተሞች በሂደት ቀርጾ ነው ሊቅነት የሚሰጣችሁ። አንድ ኮታ ላይ በጣም ወዶ የራሴን ብዬ ማምነው አንተ አላየህም ማለት የለም ማለት አይደለም። አንተ አታውቅም ማለት ሌላ ሰው አያውቅም ማለት አይደለም። አንተ አትችልም ማለት አይቻልም ነገሩ ማለት አይደለም። ነገር ግን በማወቅና በመረዳት ወደ ተግባርን በመቀየር ራስህን ወደ ማወቁ ወደ መቻሉ ማምጣት ትችላለህ። ምንድነው የከበደ? ምንድነው የጨነቀ? በህይወት ምንድነው ማስተካከል የምትፈልገው? እያንዳንዱ ነገር በህጎች ይስተካከላል ከተረዳ ከተገበረ። ሊቅነት ያ ነው። ስለዚህ እነዚህ ህጎች አሉ። እነዚህና የመሳሰሉ ብዙ ህጎች አሉ እኛ ሊቅነት ላይ የምናስተምራቸው። እነዛን አንተን በሚያሳድግ መልኩ፣ አእምሮህን በሚያስተካክል መልኩ ራስን ህይወትን እንድታሳድግ እንፈልጋለን፣ እንሻለን፣ እናስተምራለን። ሎ ቫይብሬሽን አንዱ ነው። በሌሎች ትምህርቶች እንገናኛለን። ወርክ ኦን ዩርሰልፍ፣ ኢንቨስት ኦን ዩርሰልፍ። ራስህ ላይ አእምሮህ ላይ በደንብ ስራ፣ ጠንክረህ ስራ። ሊቃውንት ሊቅነት ነበርኩኝ። አመሰግናለሁ።